ከመንፈስ ቅዱስ ተደረት ያለው እውነት ነው ምላችሁ እውነት በእውነት ነው የለውጡ ባለቤት የኔ ጀግና ሄረው 25 ዓመት ሲያሴሩ ሲያሾሩ ወልቃይት ጠገዴን ካላገር ሲያኖሩ ዋልድባ ገዳሙን መነኩሴውን ሲያስሩ የእምነትን ተቋማት በካድሪ ሲመሩ የአማራውን ዳር ድንበር ሲቆርሱ ሲሸርፉ 25 ማለዳ ተነዳ ሚስጥሩ ይመስክር ጎንደር የለውጡን ባለቤት ዘዋሪ ሞተር ኩራት ነው አማራ ሱሪ ለሀገር ልንገር ከልቤ ላጫውት ከአንጀቴ ወገኔ ሲሰደድ ወና ሲሆን ቤቴ እውነትን ተነጥቀን ስስቅ በውሸቴ በዚህ ተጋድሎ ነው ቀና ያላንጀቴ ኮሎኔል ደመቀ ወስታና ጎንደር ተለኮሰው ችቦ ኮሎኔል ደመቀ ወስታና ጎንደሬ በረኮሰው ችቦ ደምቃለች ሀገሬ የኢትዮጵያ አፍራሽ የደደቢት ምክሩ ኦሮሞ ከአማራ ሲያጋሉ መኖሩ ተራራ መስረቁ ድንበር መሻገሩ ሰው ካለ ማንነቱ ርስት ካለ ርስቱ ተገድሎ መኖሩ መወገዝ አለበት ነገ ለመኖሩ አብረን ለመኖሩ መወገዝ አለበት ካላገር መኖሩ ሴራ ሲሸርቡ ቅንነት ጎሏቸው ጎንደር ምክር ሰጥቶ አስተናገዳቸው ዳግም ሴራ ሲሸርቡ ቅንነት ጎሏቸው ጎንደር ምክር ሰጥቶ አስተናገዳቸው ዳግም ላያገግም ፈረሰ ቡናቸው አሁንም ይቀረን መልሳችን ገና ነው ወልቃይት ጠገዴ የማይቀር ጉዳይ ነው መግለጫ የተከበራችሁ የጎንደር ከተማና አካባቢ ህዝቦች ምንም እንኳ መሰረታዊ የሆኑ የጎንደርና የአማራ ውስጥ ጥያቄዎች ገና ምላሽ ያላገኙ ቢሆንም ይህ አሁን በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረውን መልካም እንቅስቃሴና የመደመር እንዲሁም የአብሮነት አስተሳሰብ እንዲመጣ መላው የጎንደር ውስጥ ከፍተኛውን መስዋዕትነት ከፍሏል። በተለይ ባለፉት ዓመታት አማራን ለማጥቃት በተደረገው ርብርብ የአካባቢው ህዝብ ግፈት ቀማሽ ሆኖ ቆይቷል። ሆኖም ግን ላለፉት 3 ዓመታት በነበረው የህዝብ ትግል ውጤት እና ዛሬ ኢትዮጵያዊነትን የሚያጠናክር ዘረኝነትን የሚኮንን ለህዝቦች ብሩህ ተስፋ የዘለቀ በመደመርና በአብሮነት የሚያምን ባለራዕይ የሆነ ጠቅላይ ሚኒስትር ሆኗል። የተከበራችሁ የጎንደር ከተማና አካባቢ ህዝቦች ዛሬ ሰኔ 16 ቀን 2010 ዓ.ም ምረት የተጠራው የድጋፍ ሰልፍ ክብር ለዶክተር ጠቅላይ ሚኒስትር አብይ አህመድ ነው። ምክንያታችን አንድ ብለን ስጀምር የጀመሩትን የለውጥ ጎዳና በመደገፍ እና እንዲሁም ይህን አቋማቸውን የሚቃወሙትን ለማወገዝ፣ ሁለተኛ በአማራ ብሎም በኢትዮጵያ ህዝብ የቀረቡትን ጥያቄዎች ደረጃ በደረጃ መልስ እንዲያገኙ ለማሰባሰብ ጭምር ነው በመሆኑ የጎንደርና አካባቢ ህዝብ የአቋም መግለጫ እንደሚከተለው እናቀርባለን። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ አንደኛ የጀመሩትን የለውጥ ኃይል ሂደት በሙሉ ልብ እንደምንደግፍ እንመሰክርለታለን። ለጠቅላይ ሚኒስትሩ የሚቋቋመው የወሰን ኮሚሽን ለተግባራዊነትን በጽናት እንታገላለን። በጠቅላይ ሚኒስትሩ የሚቋቋመው የወሰን ኮሚሽን እንደግፋለን፣ ለተግባራዊነቱን በጽናት እንታገላለን። ኢትዮጵያችን ሁሉም ህዝቦች ተከባብረውና ተፈቃቅረው የሚያኖራት እንድትሆን አበክረን እንሰራለን።
ወልቃይት ተገደው ተለንት ራያ መተከል ያላግባብ የተለጠቀ ያማራ የሰን ክልሎችና አማራት አማራነትን እንዲመልሱ አበክረን እንጠይቃለን። በኢትዮጵያ በኤርትራ መንግስት መካከል የነበረው ችግር ሰላማዊ መፍትሄ አግኝቶ የሁለቱንም ህዝቦች ግንኙነትና አብሮነት እንዲጠናከር አበክረን እንሰራለን። ከተለያዩ የሚኖሩ የአማራ ህዝቦች መፈናቀልና ችግር በማያዳግም ሁኔታ እንዲፈታ እንጠይቃለን። ለተግባራዊነትም እንታገላለን። በአንድ ተማማዘን ደሞ አያልቅም። በቅን የደካሞች ነው። እኛ ግን በፍቅር በአንድነት እናሸንፋለን። የፍቅር ግን ስለሆነ እያንዳንዱ ከጎን ያለውን ሰው በሰላም በፍቅር በአንድነት እዚህ ላይ ጨርሳለን። አንድ በተጨማሪ መግለጽ የምንፈልገው ነገር ከመንግስት አካል መጥቶ መግለጫ ወይም የተለያዩ ነገሮች መናገር የሚፈልግ ካለ መድረኩን ለቀን አንዴ የተረጋገጠ ወሬም ባይሆንም አዲስ አበባ ላይ የተደረገው ነገር እውነት ከሆነ እናወግዛለን። እኛ ማሮች ከዚህ በኋላ በኢትዮጵያዊነት ለመኖር ቆርጠን ተነስተናል። ሁሉንም እናከብራለን። አመሰግናለሁ። እግዚአብሔር ይስጥልኝ። ኢትዮጵያ ሚለው ፈጥናሜ ነው።